የኢትዮጵያ ኤሌክትሪክ አገልግሎት የተቋሙን የውስጥ አሰራርና አደረጃጀት እንዲሁም ለደንበኞች ዘመናዊና ጥራት ያለው አገልግሎት መስጠት የሚያስችለውን አዲስ የቴክኖሎጂ ስርዓት አስመርቋል። ቢዝነስ አፕሊኬሽን ሶፍትዌር ነው። የኢንተርፕራይዝ ሪሶርስ ፕላኒንግ የአንድን የተቋም አሰራር ወደ ዘመናዊ ወይም በቴክኖሎጂ በተደገፈ መልኩ አገልግሎት ለመስጠት የሚያስችል ሶፍትዌር ነው። ይህ ሶፍትዌር ግን ብቻውን የሚሰራ አይደለም። ከእሱ ጋር ተቀናጅቶ የሚሰራ የኢንፎርሜሽን ቴክኖሎጂ ኢንፍራስትራክቸሮች አሉ። የምንሰጠው አገልግሎትም ቀልጣፋ፣ ፈጣን፣ ግልጸኝነት የተሞላበት ይሆናል። ዲቫይስ ቢበላሽ ሰርቪስ ኢንተራፕትድ እንዳይሆን ኮንስታንትሊ አገልግሎት እንዲሰጥና በተለያየ ምክንያት የሚፈጠሩ ሰርቪሶች ሳይበላሹ ሙሉ ለሙሉ አገልግሎት እንዲሰጥ ተደርጎ በዲቫይስ ሪደንደንሲም በትልቅ ኳሊቲ የተሰራ ፕሮጀክት ነው። ተቋማችን የኤሌክትሪክ ኃይል ፍላጎት ለሁሉም ህብረተሰብ በፍትሐዊነት ለማዳረስ የግሪድ እና የኦፍ ግሪድ ቴክኖሎጂ አማራጮችን በመጠቀም በርካታ የገጠር ከተሞችና መንደሮችን ተጠቃሚ ለማድረግ እየሰራ ይገኛል። በዛሬው ዕለት ለምርቃት የበቃው የኢንተርፕራይዝ ሪሶርስ ፕላኒንግ እና ተጓዳኝ የቴክኖሎጂ መሰረተ ልማት አቅርቦትና ትግበራ ፕሮጀክት የኃይል ብክነትን በመቀነስ የተቋሙን ገቢ ለማሳደግ ከፍተኛ አስተዋጽኦ ያበረክታል። የፌዴሪ ትምህርት ሚኒስትርና የኢትዮጵያ ኤሌክትሪክ ኃይል አገልግሎት ስራ አስፈጻሚ ቦርድ ሰብሳቢ ዶክተር ኢንጂነር ጌታሁን መኩሪያ ለሀገር ሁለንተናዊ እድገት የኤነርጂው ዘርፍ ሚና ከፍተኛ መሆኑን ገልጸው አዲስ የተዘረጋው ቴክኖሎጂ የተቋሙን ቀጣይ አሰራሮች ለማዘመንና የቅሬታ ምንጮችን ለማድረቅ ያግዛል ሲሉ ተናግረዋል። ይህ የአርፒ ፕሮጀክት የአስተዳደር፣ የፋይናንስ እና የደንበኞችን አገልግሎት ሙሉ በሙሉ አውቶሜት በማድረግ ዘመናዊ ያደረገ ሲሆን ላለፉት የተወሰኑ ወራት የሙከራ ስራውን አጠናቆና በሚፈለገው ደረጃ ወይም ስታንዳርድ መሰራቱ በመረጋገጡ እነሆ ዛሬ ለምረቃ በቅቷል። ይህ የኢአርፒ ቴክኖሎጂ ለወደፊት በኔትወርክ ላይ በተጨማሪ ለሚዘረጉ የስካዳ ሲስተም እና የስማርት ሚትር ቴክኖሎጂዎች እንደ መሰረት ሆኖ የሚያገለግል ፋውንዴሽናል ቴክኖሎጂ ነው። በ11 ሪጅን በ28 ዲስትሪክት ቢሮዎች በ382 አገልግሎት መስጫ ማዕከላት የኔትወርክ ትግበራ ተከናውኗል። በሰብስቴሽኖች በአጠቃላይ 452 አውቶማቲክ ኢነርጂ ሜትር፣ 39 ዲሲ ወይም ዳታ ኮንሰንትሬተር ዩኒት ተከላ ተከናውኗል። በአፍሪካ የተለያዩ ፕሮጀክቶችን ዘርግተናል። ይኸው ፕሮጀክትም ከዘረጋናቸው ፕሮጀክቶች መካከል በግዝፈቱም የሚጠቀስ ነው። የተለያዩ የቴክኖሎጂ ኩባንያዎች በአንድ ተሰባስበው የዚህን ቴክኖሎጂ ስኬታማነት አረጋግጠዋል። ይህ ፕሮጀክትም ለበርካታ ኢትዮጵያውያን የስራ እድል እንደሚፈጥር እምነት አለን። ለፕሮጀክቱ ትግበራ 59 ሚሊዮን የአሜሪካን ዶላር ወጪ የተደረገ ሲሆን ከዚህ ውስጥም 64.04 ሚሊዮን ዶላሩ ከዓለም ባንክ በብድር የተገኘ መሆኑ ታውቋል። ስርዓቱ ለደንበኞች ወቅታዊ የኤሌክትሪክ አገልግሎት ሂሳብ ለማቅረብ የፍጆታ ሂሳብን በተለያዩ የመክፈያ ዘዴዎች ለመፈጸምና ግልጽነትና ተጠያቂነት የሰፈነበት አሰራርን ለመዘርጋት አጋዥ እንደሚሆንም ታምኖበታል።